Each Adwa as one people, as one spirit, Adwa is ye Ethiopia manifest now. Ye Ethiopia take it out on as a minilik. Na yenesun mun kon sim masgebat mal fellekum. ይህ አድዋ ኢትዮጵያውያኖቹ ያኔ ለወገኖቻቸው የሞቱት የታረዱት ብዙ ነገር ነው የሆነው እና ከዛ ምክንያት ተነስቼ ዝም ብዬ ልክ ኢትዮጵያውያኖች እራሳቸውን አሳልፈው ጀግና ለመሆን ወይም የሰው ሀገር ሄደን አልነካንም መጡብን እንጂ እኛ እና ይሄ እንትን አይደለም የጀግንነት ታሪክ አይደለም ይሄ የሰው ልጅ ታሪክ ነው የሰው ልጅ የሰርቫይቭ እንዴት እንደሚያደርግ ፍቅርና ክብሮት በደግነት በፍቅር በክብር ተጠርቶ የአድዋ ጦርነት ለኢትዮጵያውያን ብቻ አይደለም ቪክቶሪው ነው ደስታችን በሙሉ ለዓለም ጥቁር ህዝብ ለመላው ዓለም የሰው ልጅ ታሪክ ነው በዛ ሁሉ መከራ በዛ ሁሉ በረሃብ ጊዜ በዛ ሁሉ ስቃይ መሃል ያንን ድል ማግኘት ማለት ለኢትዮጵያ ህዝብ ምንም የማይረሳ ታሪክ ነው ሰው ተቃለ በጣም ልባቸው ይነካል የምናገረው ነገር እናንተ ፊት በፍቅርና በሰላም ነው የቆምኩት በፍቅርና በደስታ ነው የቆምኩት ይሄ ሁሉ ግን ተከፍሎበታል ማለት ከባድ ነገር በቃ ቀላል ነገር አይደለም ምንም ይሰማቸዋል አሚ እነሱ ሪስፖንሲብል ናቸው ማለት ያደግ አነደ ጀነሬሽን እዛ አነደ ጀነሬሽን በዚህ ላይ አሜሪካዊ ግን የሰው የህይወት የሂመን ላይፍ አሁን በአለም ላይ ብዙ አይነት ነገር ስላለ ጦርነቱ ምንም አንድን ነገር አልፈ ዛሬ ስለዚህ የበቃሁት በዚህ ነው ብለን በደስታና በፍቅር ነፊታቸው የቆምኩት ብለ ስትናገር በጣም ስሜት የሚነካ ነገር ነው በጣም ኃይለኛ ነገር ነው በተለይ ጥቁሮች በባርነት በተገዙበት ሀገር የተሰጠኝ ህይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ካጥን አጎራው ነው ናናው የኢትዮጵያ ተራራ ሽማመሩ አገሬ የኢትዮጵያ ተራራ ሽማመሩ ወንዙና ጅረቱ ኩሬው ሸን ተራሮ ወንዙና ጅረቱ ኩሬው ሸን ተራሮ ናይርባይ ከፋውም ናይጠማውም ደሜ ናይርባይ ከፋውም ናይጠማውም ደሜ ቢርበኝ በላለሁ ደክማውን ለቅሜ ከ14 ዓመት በኋላ መምጣት ምን ይመስላል ስሜቱ? 12 ዓመት መሰለኝ 13 እንኳን የሞላኝ አይመስለኝም። በጣም ደስ ብሎኛል፣ ኤክሳይትድ ሆኛለሁ እና በጣም እግዚአብሔር አመሰግናለሁ በዚህ አጋጣሚ ድሉ ተገኝቶ መስራት በመቻሌ እና እንዲሁም ሀገሬን ተመልሼ ቤተሰቦቼንም ሀገሬን ማየት በመቻሌ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እናንተ እዚህ መጣችሁ ድረስ መጣችሁ ለማነጋገር ስለፈቀዳችሁ በጣም ታንኪዩ። እግዚአብሔር ወደዚህ ልንመጣ ስንነሳ በአጋጣሚ ነው ይሄው የዛሬ ወር አካባቢ ነው እንትኑ የነገረው ወር እንኳን አልፎታል። አክቹሊ የክሪስማስ ነበር የታሰበው እና ቀረ የክሪስማስ ብለን ከዛ በኋላ የሚሳካል መሰለኝም ነበር። ግን መምጣቴን ሳውቅ እዛ የተሰማኝ
አንደኛ ኢትዮጵያ ላይ እንደሆነ ይነው እዚህ መጥቼ ምን እንደማይ ምን እንደሚያጋጥመኝ አላውቅም። እንዴት እንደሆነ ምክንያቱም ለብዙ ጊዜ ነው አስራ ሁለት ዓመት ብዙ እና ሰው ደግሞ ይነግረኛል አዲስ አበባ እንኳ አታውቂም ብትሄጂ ነው ስለሚለኝ ይነው ነርቨስ ነበርኩኝ። ምን እንደማስብ እውነት በቃ ምንም ነው የማታውቀው ነገር አለ አይደለ? ነርቨስ ብዙ ነገር አለ። ግን አዲስ አበባ የኖርኩት በነገር ላይ ሁለት ዓመት ብዙ አልኖርኩም። ሁለት ዓመት ሶስት ዓመት ነው ኬንያ ሄጄ ከኬንያ ደግሞ ተመልሼ አንድ ሁለት ዓመት አንድ ዓመት ከግማሽ ኖሬያለሁ። አዲስ አበባ ነገሩ በደንብ አላውቀውም። ግን ሀገር መመለስ በጣም ከቆይተ ሌላ ሀገር ሄጄ እንዴት ነው ሰዎቹ እኔን የሚያገኙኝ? ተለውጭ ይለወጥባቸዋል። በተለይ የተለቀቁት አልበሞች ፀሐይ አለ፣ ጅጅ አለ፣ ጉራማይል አለ፣ ከዛ ደግሞ ሰምና ወርቅ አለ። በጣም ተቀባይነት ያላቸው አልበሞች ወይም የሙዚቃ ስራዎች ናቸው። እንደው አንቺ ኢትዮጵያ ውስጥ በጣም አስተዋወቆኛል እዛም ሆኜ የምሰማው ነው የምትዩና እኔም ቢሆን የበለጠ ፍቅር አለኝ የምትዩ አልበም የትኛው ነው? ያው ማበላለጥ ቢከብድም መቼም ከጣት ምጣት ይበልጣልና ነው ጂጂ ሚራል። ከሆነ ብዙ ጊዜ ሞስትን የሰራ ነው። እኔም ቢሆን ዘፈኖቹን እንደ ዘፈን በብዛት ከዛ በኋላ ጉራማይሌን ሰራችሁ ከነ ቤላስዌል ጋር ተገናኝታችሁ እና ጉራማይሌ ነው እዛ ጂጂ ቶሮ ስለወጣ ነው ሶስት ሲዲ ነው። አሃ ጂጂ ኦኬ። እኛ የምናውቀው እዚህ ጉራማይሌ እዛ ስለሆነ ነው። እንደው ምን ያህል በተለይ ለየት ያለ ጣዕም ያስተዋወቀ ስራ ነው የተባለው ጂጂ? እኛ እንደምናውቀው ጉራማይሌ ይሄ ስራሽ እና በኢትዮጵያ ሙዚቃ ውስጥ ለየት ያለ አቀራረብ የፈጠረ ነው ተብሏል። እና እንደው ይሄን ነገር አንቺ እንዴት ነው በእርግጥ ያን ነገር አምጥቼዋለሁ የሰራሁት ብለሽ ታስቢያለሽ? አንደርስታንድ የማድረግ ችግር ነበረብኝ ሙዚቃን ራሱ። እኛ ብዙ ጊዜ ነው በኪቦርድ ሙዚቃ ነው ጆሮአችን የለመደው። በሰዓቱ ደግሞ እሱ ነበር ፖፑላር። አንዳንዱ ነገር እንዳሰብኩት አልነበረም፣ ግን እየለመድኩት ሄድኩኝ። እኔ እንደሚሰማኝ ከሆነ በጣም ሬከርድ ነው ብዬ ነው የማስበው። የኔ ሬከርድ ስለሆነ ብራይ ለመንፋት ጥሩ ሬከርድ ነው። ሙዚቃ የኢትዮጵያን ሙዚቃ ላሳድግ የሚችል ሬከርድ ነው ብዬ ነው የማስበው። በዛ ፈለግ ሰው ብሄድ አንድ አሁን የአኮርዲዮን አለበት እሱ ትንሽ የተሰራ ሲዲ ከብዙ ሰው አይጠቀምም እንደዚ አይነት ኢንስትሩመንት በአሁኑ ጊዜ እና የተሻለ ሞደርን ሳውንድ መፍጠር ይቻላል። የሰሩት ሰዎች በጣም ጎበዞች ሰዎች ናቸው። ኢትዮጵያኖችን በብዛት ይሰራሉ። ብዙ ራሴ እንኳን ኪቦርድ ትንሽ ትንሽ ሞክራለሁ እና ብዙ ያስገባ ነው ኤሌመንት አለ ከኢትዮጵያ በጣም ወጥቶ እንዳይሄድ። ከዚህ አንጻር አበጋዝም ነበረ በተለይ አለበት ከበሮ ደግሞ አሁን ባል ዋሽንግተን የሚለው ዘፈን ነው እሱ ኢትዮጵያ ድራኑን የተጫወተው በደንብ ፊሉን ትንዳል ቤጅ የተጫወተ ቤል ነው እዛ ላይ እና እንደ ከበሮ ተጫወተ ብሎ ኢትዮጵያዊ ሬከርድ። መንፈሳዊ ሙዚቃ ውስጥ የገባችው የታለች ሶፊያ? በጣም ተቀባይነትን አግኝታለች በመንፈሳዊ ሙዚቃ በኩል። አሁን ራሄል የምትባለው ሀርለም ተው ሀርለም በሚለው ሙዚቃ ቡድን ውስጥ የነበረችው እህትሻው ነርሳኔ ማለት ነው። በጣም ትልቅ እንትን እንዴ ነው ይሄ ነገር በደምም አለ ብለሽ ታምኛለሽ? የሚገርም ነገር አስተዳደጋችን ነው። አንዳንዴ ጥሩ ሊሆን ይችላል መታወቅ፣ አንዳንዴ ብዙ ይሉ ይፈራሉ። እኔ ራሴ ብዙ ጊዜ ድል ማድረግ የማልፈልገው ብዙ ነገር አለ በመታወቅ ማለት እንደው ፐብሊክ ላይ ነው ሰው ይከታተልሃል ነጻነት አንዳንድ ያወራው እንደ ቁም ነገር ነው የሚወሰደ እንደ ልብ ቁም ነገር ቀልድ። ኤኒዌይስ ቤት ስናደግ ነው ሁላችን ማለት ይቻላል። አባቴ በጣም ብዙ ጊዜ ቤተክርስቲያን ይሰራ ነበር፣ ቄስ አስተማሪ ነበሩን ስናድግ ገጠር እና ወደ ሙዚቃ ነበረ ሙዚቃ
موسيقى مالو ستاتشن بزنا جميل ونتشيل نبتة زفنا لندن على كل تمارنا من هم هم ما يفعلكوا تندنو وست يتدارك معهم لجن ستاستمر ستاسادقو يأكو يأكو environment تمرت عبي كورا بطان قوة تماريوش نميون لجن استمره نو بدن انتن متارك يالتماري سو لجن ايتماري سو لجن بزوك زي سريع يهن انتنا تاندن راسو ميكر تماري هال انا بيت سو تشاشن بطان بيت اكستان امانيو سرن بورن يجو بيت اكستانو زادو مو ستيد بيت سامو كداسي نو يزمر شاشن بيت مدمو يبكا يكفل بربر ميزفر ውጭ ብትጅም አገር ቤት ከውስጥ ሻሎጣ የሚባል ነገር ግጥሞችሽ በተለይ ዛ ሆነሽ ሰራሽ ዞም ይሄ ባለ ዋሽንግተን የመሳሰለው ነገር አለ በጣም በግጥሞችሽ ኃይል ነው የምትገልጫቸው የሚባል ነገር አለ አንቺና አገር ቤት ያላችሁ ቁርኝት ምን ይመስላል ከራ ባዳ ለታው ለለ ለላው ወዘን ሰማ ደኩት ሙዚቃ ነው በብዛት ከዛ ከዛ ሌላው ነው ኤክስፒሪንስስ ነው በእንግሊዘኛ መጻፍ አልችልም አንድ ሞክራለሁ ያለኝ ሳብጀክት ውስጥ የሚያለው ነገር የባህሌ ነው የኢትዮጵያ ሙዚቃ ነው እንት ምዛፍ ነው ለኢትዮጵያ ነው በብዛት እምለው ነገር ለሰው ሴት መስጠት አለበት እና ለውስጥ ያለው ነው ሌላ ነገር ያንን መብሰል ነው የግድ ማለት እንጂ ከዛ ውጪ ሊሆን አይችልም ያም ይሰማናል በርግጥ ሌላው ደሞ ስለምወደው ነው ምርጫም እንኳን ቢኖረኝ ሌላ ነገር ለማለት ብዙ ኢንፍሉዌንስ አለሽ አንደኛው ሜጀር የሆነ ነገር ሳውንድ እንዴት ሚክስ እንደተደረገ እንዴት ሪኮርድ እንደተደረገው እና ማስተሪንግ አሬንጅመንቱ ራሱ በብዛት ነው ፕሮዲውሰር በጣም ብዙ አንድ ሲዲ ነው የሰራሰው ነው ከብዙ አፍሪካ ሀገሮች ሙዚቀኞችም ጋር ሰርቷል ከእንዶች ጋር ይሰራ ካርቦች ጋር ይሰራ ብዙ አይነት ነገር ይሰራ ብዙ ኤክስፒሪየንስ ያለው ሰው ነው ዝም ብሎ አሜሪካ ሙዚቃኛ ነው ማለት ቻለሽ እና በጣም ብዙ ነገር ደሞ ያቃል ይሰማል ብዙ እኔን ከመጣውቁ በፊት አስተርና ያቃታል ኢትዮፒክስ ሚውቶቹን ሪኮርዶች ወዳቸዋል በጣም ያቃል ስለ ኢትዮጵያ ሙዚቃ ነው እኔ በሙዚቃዎች አንዳንዴ የምዕራብ አፍሪካ ሙዚቃ ጋር ይያዳምጥሽ አደግሽ ለምሳሌ የማሊዋን ኦሞሳንጋሪ ሙዚቃ ያዳምጥሽ አደግሽ ይመስለኛል እንዴ ነው አነሳስቶሻል እነዛ ሙዚቃዎች ታቂያቸው ነበር ፔንታቶኒክ ነው ለምሳሌ የማሊ ሙዚቃ ኢንፍሉዌንስ አለ አይደል እኔ አንደኛ የማሊ ሙዚቃ በጣም ነው የምወደው ሆምቢ የማሊ ሙዚቃ ለማስመሰል ሞክሬ አላቀም ግን ሜሎዲ ወደዛ ከወሰደው ነገሩን ዳስ ያንን ነው መከተለው ግን ምንድነው የማሊ ሙዚቃ ራሱ የኢትዮጵያ ሙዚቃ ይመስላል በጣም አዎ እና ወደዛ እንትን ሙዚቃ አየህ ብዙ የተለመደ አይደለም አሁን ሲዲው ላይ ያለ ሙዚቃው የሚያጀባው እሱ ነው ማት ያ አፍሪካ ፐርከሽን አለበት ምናምን አንዳንድ ጊዜ ቅላጼ ገባ ግን ከዛ ወጥ የት ሜጃ ስለሌለኝ ነው ዜማው ዛለም ይወስደኝ በርካታ ስብናዎች አሉሽ በጥበብ አሁን በሙዚቃው ነው በአብዛኛው የሚያቀሽና ግን ድሮ ከትምህርት ጀምሮም በተውኔት ውስጥም ታወቂ ነበር አንድ የሞት ፍቅር የሚል ፊልምም ሰጠሽ ነበር ብርሃኑ ሽብሩ ዳይሬክት ያደረገው ከረሱን ከተሰ እና አክቲንግን እስቲ አቆምሽ ወይስ ደሞ እንደውጪ ዘፋኞች ሁለቱም ውስጥ ወይም ከዛም በላይ ሊኖር እንደሚችል ልገፍተሽ ልትጂበት ያሰብሽው ነገር ሰልምት ሲያለሽ ሙዚቃ መሳሪያም ትጫወትሽ እነዚህ ነገሮች አንድ ወክሬ ነበር ልክ እንደሄድኩኝ እዛ ሳን ፍራንሲስኮ ላይት ካሜራ አክሽን ሚባል ካምፓኒ እንትና ፊልም ኤጀንቶች ናቸው እና ያ ነገር ዘምር ፈላለብሽ እና ምናምን ካፈርኩኝ ባልኩና አዎ ሙባረኩኝ ወደዲስ የነነሱ ይኖራ የጆቶ ፊልካ ሄዳ ሳይንስ ታረፊን ለመስራት ምናምን መጀመሪያ በኮመርሻል ምናምን ይሞክሩሃል አዎ ከዛ ኦዲሽን የሚሉት አይነት ነው አዎ እዛ ኦዲሽን ሄደው ፊልም አክተር ምናምን ሲፈልጉ ሄደው እዛ ያሳያቸዋል የአንተን ፕሮፋይል ይቀርጻል ስታወራ ምናምን ጅን ልጅ ነው መፈልጋት ካሉ ወስደው አገናኙና ሳፍም ሰዎች ለምን ሞክረሽ ነበር አሁን ምን እንጃ አሁን ማመን ምን ስላለ አንተ አላልኩት አድራሻዬን የማያውቁት አሁን የት እንዳለ ፍቅሩ ግን አዎ ግን በቃ በዛ ወራሳት ወደ ሙዚቃ ነው የሱልስ ጉዳይ ነው ሙዚቃ መሳሪያው ይልቅ ፊልም ትርት ቤት ሁሉ መማር ፊልም ላጠናው ላስቤ ነበር አልተመቸኝም ፊልም ትሞክሪያለሽ አዎ አሁን ነው ደግሞ
አይ ተጀመረ ነገር እሺ እንዴ ወደ ዓለም አቀፍ ስብናሽ ስንመጣ አንድ ቢዮን ፖርደርስ ሚል ፊልም አለ አንጀሊና ጆሊ የተወነችበት ነው በሆሊውድ ስታንዳርድ ተሰራ ነው እዛ ሆሊውድ የተሰራ ፊልም ነው እዛ ላይ ያንቺ ሳውንድ ትራክ አለ አንድ የሚዘፈን ዘፈን አለ አዎ ሲዲ ላይ እንዴት ነው እንዴት ሰሩት ተገናኝታችሁ ህጋዊ በሆነ መንገድ ነው እንዴ ነው ብታገኙ በሆነ መንገድ ነው ካፍለውኛል ሲዲ ላይ ይተውት ወደሩት አክቹሊ ጥሩ ቅጅ ስላልነበረ እኔ እንደውም መጥቼ እንደገና ልስራላችሁ ብያችሁ ነበር ግን እነሱ ወደ ስለወደዱት በቃ እሱን አላለበት ጥሩ ስቴጅ ላይ ተቀዳ ነው ግን እንዴት እንደሚሰራ ለምን ጉዳይ እንደሆነ እና አንጀሊና ጆሊ እንደሚተውኑበት የመሳሰለውን ነገር አውቀሽው ነበር አዎ ኢትዮጵያ ውስጥ እንዳለ የሆነ ፓርት ኦፍ ዘ ሙቪ የሆነ እዚህ ኢትዮጵያ ውስጥ ሲሆን እንዳለ ምናምን ነግረውኛል እና አንጀሊና ጆሊ እንዳለችበት በጣም ትንሽ ልጅ ሆኜ እኛ ቤት ማን እንደነገረኝ ተረትን አላስታውሰውም አያቴ ትሁን ሰራተኛ ይሁን ማን ይሁን ብቻ የሆነ ሰው ነው የነገረኝ ቤት ውስጥ ድሮ ትንሽ ልጅ ሆኜ ነው እና ተረት ነበረ ልጅ ከቤት ጠፍቶ ሄዶ እንጀራ እናቱ ደብድባ ይሁን በጣም ትንሽ ልጅ ሆኖ ከቤቱ ይጠፋና ተመልሶ በጣም አድጎ ሌላ ሀገር አድጎ ወደ ቤቱ ሲመለስ ቤቱ መንገድ ጠፍቶበት ሀገሩ ዘመዶቹን ረስቷቸው ምናምን ዛፍ ላይ ወጥቶ ሌሊት ነው እንጂ ይጨለምበትና ጅቦች ይከቡታል እና ጅቦች ከበውት ሊበሉት ሲሉ ዛፍ ላይ ወጥቶ ከጅብ ለማምለጥ እዛ በተቀመጠበት ዛፍ ላይ እንቅልፍ ወስዶት ሌሊት ግማሽ ሌሊት ላይ ከብቶችና ከብቶች እረኞች ከብቶች እየነዱ ሲያልፉ አጃሪ ና ወደዚህ ያለው ዩ ኖ ኮሉና ጃሪ የበሬዎችና የከብቶች ነው አይደል? እና ዋጃሪ ማተመለስ ዋኮሉ ያለ ሲጣሩ በሬዎችን ይሰማሉ እና ዛዛፍ ላይ ቁጭ ብሎ ዋጃሪ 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 ይላሉ አባቴን በሬዎች ይመስላሉ ዋኮሉ ሲላሉ ዋኮሉ ዋኮሉ አባቴን በሬዎች ይመስላሉ እሱም የእሱን ድምጽ ሪኮግናይዝ እንትና የእሱን ድምጽ ሰምተው እሱ መሆኑን አውቀው ሄደው አንተ ከላ አይደለህም እንዴ ምናምን ብለው ብቻ ሁሉን ተረት የሚያወሩልህ በዜማ ነው እንትኑት በደንብ ተረቱን አላስታውሰው በጣም ትንሽ ልጅ ነኝ የሰማሁት ስለዚህ አንድ ብቻ ይቺ እቺ ዋጃሪ ዋጃሪ የምትለዋ ነገር ግን ከጀርባ ያልጠፋችም ነበር ሁሉ ዜና ፌራ ማር ዜማት ስለዚህ ቀን እዛ ኦክላንድ ከቶች ከቁጭለ ይህን ነገር ዘፍ መጽሐፍ አለብኝ ብዬ ተነስቼ የቤተሰቡን ታሪክ በሙሉ ጣ ይህን ነገር ናፈቀኝ ናፈቀኝ ኦኬ ልሞክር ቁርሱም ሳራቴ የሚያፈገግታይ ዘመድ አዝማዱ ጨዋታ ወከት ኦይ አንተ የጠላው በሌላ ጠጅ በሌላ ፋሲኮ አልፈን ሰው ተግቦ ሳይ በላይ መጣው እንግዳ ሰክሮ ሳይታላ ናፈቀኝ ዛሬ በሱ ሀገር ትዝታው ገደለኝ ሰው ከክ እያየው ያንገበግበኝ ዛሬ ባኮሊ ስሪ አባቴን በሬጅ እናቴ መሰለኝ እሺ እንግዲህ ሌላውን ደግሞ ከአልበምሽ እንቀጥልበታለን ማለት ነው። በኩለሌ ሰዎችን አስረበሽ ናቸው ማለት ነው።